ሰላም ጤና ይስጥልኝ የተከበራችሁ የፕራይም ሚዲያ ተከታታዮች፣ ይህ ሳምንታዊው አዲስ መንገድ ነው። በዛሬው ሳምንታዊው አዲስ መንገድ ዝግጅታችን አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳ ወጣት ነቢል ኢማም ይባላል። እኔ ይሄንን ዝግጅት ያዘጋጀውላችሁ ጀዋር አደም ነኝ። ከዝግጅታችን ጋር መልካም ቆይታ ላለው ወጣት ነቢል፣ ፕሬም ሚዲያ ያደረገልህን ጥሪ ተቀብለ ስቱዲዮችን ስለተገኘ አዲስ መንገድ የሚለው ፕሮግራም ላይ ስለተገኘ በጣም አመሰግናለሁ። እኔም ይህን እድል ስለሰጣችሁን ፕራይም ሚዲያንም ይህን ፕሮግራምም እጅግ አድርገን እናመሰግናለን። ወጣት ነቢል፣ እንግዲህ የተገናኘ ነው በአንድ ታሪካዊ አጋጣሚ ላይ ያለህ ተሳትፎ ነው። በተለይ አንተ እንደ አንድ ወጣት የዛሬ 40-50 ዓመት ኢትዮጵያ ውስጥ በተፈጠረ አንድ ታሪካዊ አጋጣሚ ላይ የተሳተፉ ግለሰቦችን ለማመስገን ባዘጋጀው ፕሮግራም ዙሪያ ነው የተገናኘ ነው እና እነኚህ ግለሰቦች እንግዲህ ሻለቃ አሊ በርኬና እንዲሁም ሻምበል ሁሴን ጎበና ናቸው። እነኚህ ሁለቱም ባለፈው ስርዓት በከፍተኛ ደረጃ የሀገር ዳር ድንበር ለማስጠበቅ ትልቅ አስተዋጽኦ ያበረከቱ እና ጀብድ የፈጸሙ ናቸው። በዚህም በወቅቱ የነበረው መንግስት የላቀ የጦር ሜዳ ኒሻን ተሸላሚዎች ናቸው ማለት ነው። በጣም ጥቂቶች ናቸው በዛ ወቅት ይህንን ሽልማት ያገኙት በኢትዮጵያ ውስጥ። ከዛ ወዲህም አጋጣሚ ሆኖ ያን ያህል የከፋ ጦርነት ሀገራችን አላጋጠማትም ከውጭ ጋር። ኢትዮጵያ ብዙ ጀግኖች አሏት። በተለያዩ ጊዜ ጀግኖች ይፈጠራሉ። ዛሬ አንተ እድለኛ ነህ፣ በህይወት ደርሰ አሊ በርኬን እና ሻለቃ አሊ በርኬና ሻምበል ሁሴን ጎበናን የማመስገን እድሉን አግኝታል ማለት ነው። ብቻህን አይደለም፣ ሌሎች በርካታ ወጣቶችንም አደራጅተው ወደ ውይይቱ እንገባለን። ከዛ በፊት እስኪ ነቢል ኢማም ማን ነው? ማን አንተ? የት ነው የተወለድከው? የት ነው አስተዳደግህ? ምን ይመስላል? ስሜ ነቢል ኢማም ይባላል። ቅድም እንደነገርኩ ተወልጄ ያደግኩት እዚሁ አዲስ አበባ ነው። 1983 ግንቦት 11 ነው የተወለድኩት። አጋጣሚ መንግስቱ ኃይለማርያም አዲስ አበባ ለቆ የወጣበት ወይም ዶርቂ የወደቀበት ቀን ነው ተብሎ የዛን ዕለት ነው የተወለድኩት። ከዛ ግን ለረዥም ጊዜ ግንቦት 20 ተብሎ ነበር ዕለት የሚከበረው። እንግዲህ ከዚህ ከእንትኑ ጋር ላለመገናኘት ተብሎ ቀኑ ተገፍቶ ሳምንት ተገፍቶ ነበረ ዕለት የሚከበረ የነበረው። አሁን ላይ እንግዲህ ከቤተሰብ ስራ ጋር ተያይዞ እንዲሁም የራሴ 4-5-6 የሆኑ የጆይን ቬንቸር ያላቸው ኢማም ሙዘየን ቢዝነስ ግሩፕ ፒኤልሲ በሚባል በአባታችን ስም የተሰየመ ድርጅት ቢዝነስ ግሩፕ ፒኤልሲ ይባላል። በዛ ውስጥ እንግዲህ አጠቃላይ ወደ 9 የሚደርሱ ስራዎች አሉ። 6ቱ ግን ቤዚካሊ እየሰራ ናቸው ያለ ነው። ትንሽ ለየት ያለ ሀሳብ የሰውን ህይወት ሊያቀል ይችላል በሚል ደረጃ የተዘጋጁ የታሰቡ ናቸው። ማርኬቱም ላይ ጥሩ እየገባ ያለ ድርጅት ነው። ከዛ በተረፈ ግን ብዙ እንደ ካምፓኒ ሶሻል ሬስፖንሲቢሊቲ ላይ ሁሉም ድርጅት የእኛ ድርጅቶች ይሳተፋሉ። በመስጠት እናምናለን ድርጅታችን ባይ ኢትሰልፍ። እኔም እንደግል እኔ አባቴ ሀጂ ኢማም ሙዘየን ይባላሉ። በጣም በጣም ትልቅ ሰው ነበሩ። አሁን 1-2 ዓመት ሆኖ ካለፉ ና ከእሳቸው የተማርኩት ብዙ ነገር አለ። እኛ ንግዱንም መስጠትንም ደግነትንም ከእንግዲህ ከአባቴ ሀጂ ኢማም ና ከእናቴ ወይዘሮ ነፊሳ ገረሱ ነው የተማር ነው ያየ ነው። ብዙ ታሪኮችን ልጅ ሆነን ስናሳልፍ መጠናል ና ዛሬ ላይ ያን እነዚህ ነገሮች ኮንቲኒስሊ እየሰራን እንድንሄድ የእነሱም ብርታት የእነሱም አስተምሮ አለ ና መጀመሪያ እነሱን በዚሁ አጋጣሚ እጅግ አድርጌ ላመሰግን እፈልጋለሁ። እንግዲህ ነቢል ኢማም ባጭሩ ይህን ይመስላል። በቅርብ ጊዜ እንግዲህ እንደ ድርጅት ነው እንደ ግለሰብ ነው አንተ እነኚህን ሁለት ጀግኖች ማለት ነው አሊ ሻለቃ አሊ በርኬ ና ሻምበል ሁሴን ጎበናን ስፖንሰር አድርጋችሁ ከተረሱበት ቦታ ምንድን ነው ያነሳሳ? አንተ እንግዲህ በዛ ወቅት አልተወለድክም፣ በህይወትም አልነበርክም። ባለፈው 30 ዓመት ውስጥ ነው እንግዲህ ያደግከው፣ ተምረህ ያደግከው። ምንድን ነው ዋናው ያነሳሳ ምክንያት ምንድን ነው ይሄንን ታሪካዊ የሆኑ ሰዎችን ለማመስገን ሁኔታዎችን ያመቻቸበት ዋናው ምክንያቱ ምንድን ነው? እንዳልከው እኔ በወቅቱ አልተወለድኩም።
ግን ለኔ መወለድ ለኔ ኤግዚስተንስ እነዚህ ሰዎች አስተዋጽኦ ስለደረጉ ነው ዛሬ እዚህ ቦታ ላይ ተቀምጬ ይህን ነገር እንድናገር እነሱን እንዳመሰግን እድሉን ያገኘሁት ምንድነው እንዳልኩ ደግነት ከእናቴና ከአባቴ የተማርኩት ያልኩበት ሪዞኖች ብዙ እንዳለ ሆኖ ሻለቃ ደምሴ አሞስ የሚባል የዚህ ቀድሞ የደርግ ሰራዊት አባል የነበሩ ሰው ነበሩ። ያው ከደርግ መውደቅ በኋላ ኢህአዴግ ሲመጣ ለተወሰነ ጊዜ ጦላይ ላይ ታስረው እንደወጡ ፎቶግራፊ ነው የተማሩት። ፎቶግራፊ ተምረው እንደጨረሱ እኛ ከለር ፕሪንት ፎቶግራፍ ቤት ነበረን ስዊት ስቱዲዮ የሚባል ድሮ፣ እዛ እየመጡ ያው ፎቶ ውጭ ላይ ያነሱ እየመጡ እኛ ጋር ያሳትሙ ነበረ። በሚያሳትሙበት ወቅት ምንድነው ብዙ ስትራግሎች አሉ። ድርጅት ሆነ ካልሄድክ ጨረታዎችን መጨረት አትችልም ነበር፣ አምኔታም አታገኝም ነበር። ስለዚህ ቤተሰቤ ለሰላም አስከባሪ ጀነራል ጥሩ ሪስፔክት እና ጥሩ ቦታ ይሰጣል። ሶ ምንድነው ያደረጉት ታሪካቸውን ለእናቴ ሲነግራት በቃ ካሁን በኋላ ፎቶም እዚህ የመጣ እንዲያሳትም ቀድሞ እንዳይከፍል ካልተሸጠለት የመክፈል ግዴታ እንዳይኖርበትና እስከሚችለው ድረስ ቤቱ እንደሆነ ተፈቅዶለት እንግዲህ እኛ ጋር መስራት ጀመረ። ከዛ እኔ ልጅ ሆኜ ፎቶ የሚያነሳኝ እሱ ነበር። ልክ ፊልም ሲተርፈው ከሌላ ቦታ መጣው እኔ ላይ ነው የጨረሰው ፎቶ ነው። ከዛ ያው ትዳር ያዘ። ሲያገባ ኢትዮጵያ ውስጥ የነበሩ ሁለት መኪኖች ነው በወቅቱ የነበረው፣ መርሴዲስ 2001 ሞዴል የሚባል መኪና። እሳቸው ሲያገቡ እንግዲህ አባቴ ሙሽራ ንጉስ ነው ማግባት ያለብህ በዚህ መኪና ነው ብለው ሾፌር ተመድቦ ፋሚሊ በጣም ኢንቮልቭ አድርገውበት አገቡ። ልጆች ወለዱ። ወደ ውጭ ሀገር የመሄድ ቻንሱን አግኝተው ወደ አሜሪካ ሄደዋል። አሁን ከረዥም ዓመት በኋላ እንግዲህ አንድ ሁለት ሶስት ጊዜ ከመጣ ተገናኝተናል እና በአሁኑ ግን ግንኙነት አጋጣሚ ይህን እድል አገኘን። ምሳ እየበላን ነው እንግዲህ ስለ ሻምበል ሁሴን ጎበና ያጫወተኝ እና በጣም ነው የተደነኩት። እምበይም መጣ። በጣም ስትራግሊንግ ሞመንት ሆነ። በዚች አጋጣሚ እውነት እንዲህ አይነት ጀግና አለ ወይ ኢትዮጵያ ውስጥ? እኛ ፊልም ላይ ነው እነዚህ ነገሮችን የምናየው እና ኖሮስ እንዴት ሳይመሰገን ማለት ባይመሰገን እንኳን አሁን እየኖረ ያለው ወዛደር ሆኖ መስራት ተሸክሞ ልጅ ማሳደግ ማለት በጣም ከባድ ነው እና ሀገር መሸጥ እየቻሉ ሀገር መክዳት እየቻሉ ሀገር አስረክበው ሀገር አልባ ሆነዋል እነዚህ ሰዎች እና አሁን ወደዚህ መጣው የሚመሰገኑበትን ፕሮግራም ብናዘጋጅ የሚል ሀሳብ መጣ። እንደ ግል የራሴ ኢንቮልቭመንት ነበረው። አዘ ካምፓኒ ግን ሶሻል ሪስፖንሲቢሊቲው አንዱ አካል ይሄ ነው። ሁሌ ፕሮፊት ላይ ሁሌ ትርፍ ላይ ብቻ ሳይሆን መስራት ያለብን ካገኘ ነው መልሰን ለማህበረሰቡ ማካፈል አለብን እና የእነዚህ ሰዎች ታሪክ መነገር መቻል አለበት፣ ሊታወቁ ይገባል። አትሊስት ወጣቱ ተሰብስቦ ለዛሬ ኤግዚስታንሱ ዛሬ እንደፈለገ መነገድ የቻለበት እንደፈለገ መስራት መማር የቻለበት ሪዝን እነዚህ ሰዎች ህይወታቸውን መስዋዕት አድርገው ስለከፈሉ ነው የሚል ሀሳብ ይዘን ነው እንግዲህ አዘ ካምፓኒ ያው የሚመጡበትን እዚህ ያለው ቆይታቸው እንዳትማች ትልቅ የሆነ ሳይሆን ሁለቱንም ማለት ነው። አዎ ምንድነው ሻለቃ አሊ ብርኬ እዚሁ አዲስ አበባ ላይ ነው የሚገኙት። ሁለቱ ጓደኛሞች እንደሆኑ ሰምተናል፣ ግን ከተገናኙ ረዥም ዓመት ነው። ሶ አንደኛው ሀሳብ የነበረው ምንድነው ሁለቱን ዳግም ማገናኘት ነው። ያንዳቸው በህይወት መኖር ወይ ያንዳቸው በህይወት አለመኖር አይታወቅም። የዛ ደረጃ የደረሱበት ሁኔታ ነበር እንግዲህ ሻለቃ ደምሴ እስከሚመጡ ድረስ። ያው ጦርነት የሄደ ሰው ነው። ከዛ ካልተገናኘ ወይ በዛው ሞተዋል ማለት ነው ወይ አንተ ሞተሃል ማለት ነው። እና ሁለቱን ዳግም ማገናኘት አንዱ ኢሹ ሲሆን፣ ያው እንዳልኩ ዋናና ዋና አላማው ግን እነዚህን ሰዎች እናመስግናቸው። ወጣቱ ሊያቅ ይገባል፣ ሊያመሰግናቸው ይገባል። ከእንደገና እንደዚህ አይነት በጣም ብዙ ጀግኖች አሉ። እነዚህ ጀግኖች ሊታወሱ ይገባሉ። ታሪካቸው ሊወጣ ይችላል። እንግዲህ እናንተንም እጅግ አድርገን የምናመሰግነው በዚህ በዚህ ነው እና የሚዲያ ሪስፖንሲቢሊቲ እንደሆነ ሁሉ ሌላውን ማህበረሰብ ነጋዴውም ይመለከተዋል። ተማሪውም አስተማሪውም ኤኒ ዛሬ ኤግዚስት አድርገው የሚኖር ሰው የነሱ መስዋዕትነት ሊመሰገን ይገባል። እነሱም ከኛ የሚፈልጉት ምስጋናውን ነው ብዬ ነው ማምነው። እኔ ካደረግንላቸው ይሄ ለግዠሪ የሆነ ሆቴል ማረፉ ምኑ ምኑ ውጪ እዛ ጋር ወጣቶች ተሰብስበው ሲመጡ እያጨበጨብን ስለተቀበልናቸው ነው እንግዲህ ያለቀሱት እንጂ እኛ ፋይናንሻል የሆነ ነገር ቢሆን ኖሮ ያኔም ሀገር ሽጦ መሄድ ይችሉ ነበረ። ስለዚህ አጭር ሳደርገው እንደ ካምፓኒ ሶሻል ሪስፖንሲቢሊቲያችንን የተወጣ ነው። እንደ ግለሰብ ደግሞ ይሄ ውለታ አይደለም፣ እዳ ነው እየከፈልን ያለ ነው። ያውም ተከፍሎ የማያልቅ እዳ ነው። ህይወት በገንዘብ አይተመንም፣ በጊዜ አይተመንም። እነሱ ህይወታቸውን የሰጠኑ፣ እኛ ደግሞ ይሄን ሊከፍል የሚችለው ምስጋናና ምስጋና ብቻ ነው ብለን እናስባለን። እንግዲህ እነኚህ
ሻለቃ ሊበርኬም ሆነ ሻምበል ሁሴን ጎበና ቅድም እንዳልነው በጣም ከፍተኛ የሆነ በጀግንነት የጠላትን ድል የማድረጊያ መንገድን ያስቀመጡ ናቸው። በወቅቱ የዚያድ ባሬ ጦር እነሱ ከወሰዱት እርምጃ አልፎ መሄድ አልቻለም ነበር። ከዛ በኋላ ታሪካቸውን ትላንት ከትላንት ወዲያ ከእነሱ ጋር ስወያይ ነበረ እና እነሱ እንዳስቀመጡት ያ የመጀመሪያውም የመጨረሻውም የዚያድ ባሬ እንቅስቃሴ ነበረ ማለት ነው። የኢትዮጵያ ጦር በቀላሉ ነው። ከዛ በኋላ ምንድን ነው አንተ የተረዳው እስኪ የነኚህ የሁለቱ በዛ ወቅት የነበረው ተጋድሎ ስራቸው ምን ነበረ? በተለያየ ጊዜ የተለያዩ ጀግኖች የተለያየ ነገር ሰርተዋል። ይሄ አሁን በዛ ጊዜ ነበረ ነው። ከዛ ወዲህ አሁን ባለፈው የኢትዮጵያ መከላከያ ኃይል ላይ የተወሰደ እርምጃ አለ ነው። የሀገር ውስጥ እንትንም ቢሆን ብዙ ጀግኖች ከሁለቱም ወገን ተሰውተዋል። የሱዳን ሰራዊት ድንበራችንን አልፎ ገብተዋል። አሁን ትላንት እና ዛሬ አዳዲስ ወሬዎችን እየሰማን ነው። ጦሩ መልሶ ከሀገር እያስወጣቸው እንዳለ በተለያየ ጊዜ ሀገራችን ለጥቃት ስትጋለጥ ነው የምናየው፣ ከውስጥም ሆነ ከውጭ። እንደነኛ አይነት ጀግኖች ግን የሀገራችንን ሕልውና አስጠብቀው ዳር ድንበሯን አስከብረው አሁን ሁላችንም በሀገራችን በሰላም ስለ ዲሞክራሲ ነው የምናወራው። ምርጫ ማን ይመረጥ፣ ማን ጠቅላይ ሚኒስትር ይሁን ነው። ያ ስጋት ከሞላ ጎደል በእነኚህ ሰዎች ተጋድሎ ነው የቀነሰው ወይም የጠፋው ማለት ይቻላል። ምንድን ነው ያደረገው? እስኪ አሁን ሻምበል ሁሴን ጎበና ምንድን ነው ያደረገው? ያለ እንግዲህ እንደ ባለታሪክ ሆነን ማስረዳት ባንችልም እኔ መጀመሪያ እንግዲህ ሲነግረኝ ከሻለቃ ደምሴ ነው እንግዲህ የሰማሁት የሻምበል ሁሴን ጎበናንም የሻለቃ አሊ በርኬንም። ምንድን ነው የዚያድ ባሬ ጦር ሀረር ላይ ኦልሞስት ወደ 72-74 ይመስለኛል ቁጥሩን በውል ባላውቀውም የመጡ ኮማንዶዎችን በባሻ ሁሴን ጎበና አማካኝነት እንደተመከቱና ከራሳቸው በተማረከ መትረየስ 70 ምናምኑንም ረፍርፈው እንዳሸነፉ 3 ታንክ እንዳቃጠሉ ነው የተነገረው። ከተማ ነጻ አውጥተው ነው ኢትዮጵያ መከላከያ መጥቶ የደረሰላቸው። የኛ እኔ የተረዳሁት መጀመሪያ ሲነገረኝ በባሻ ሁሴን ጎበና መሪነት ድል ያደረገ ነው ይመስለኝ። አንድ ሰው ይሄን ያህል ጀብድ ይሄን ያህል ጀግንነት ይሰራል ብዬ ስላልጠበቅኩ 70 ምናምን ወታደርን 3 ታንክን ማቃጠል አንድ ላንድ እንኳን እኛ የማንችለው ነገር ነው ብዬ ስላሰብኩኝ ደግሜ ነው የጠየቅኩት። በሌላ ቀን ስንት ሰው ከኛ አስቆሰለ ስንል እኛ አንድ ነበር። እንግዲህ 4 ነበሩ። በጦርነቱ መሀል 3 ጓደኞቻቸው አልፈዋል፣ እሳቸው ቀሩ። እሳቸው እንግዲህ ይህን ድል ካደረጉ በኋላ ነው ከኋላ እየመጣ የነበረው መከላከያ የደረሰው። ኦልሬዲ ድል አድርገናል ማለት ነው። እና ይሄ ትልቅ ጀግንነት ነው። እንዳልኩ ቅድም በተለያዩ ሙቪዎች ውሸት የሆኑ ታሪኮች የምናይበት ነው እንጂ በእውን ያለ አይመስለኝም። እኔ ሳይ የሚያደግኩት እሱ ስለሆነ የሻለቃ አሊ በርኬም እንግዲህ የኢትዮጵያ ጦር ሰራዊት መፈናፈኛ ባጣበት ሰዓት፣ ማለፍ ባልቻለበት ሰዓት ከፊት ለፊቱ ብዙ ታንኮችና ብዙ ሰራዊቶች እያሉ በዛ መሀልም ማይኒንግ ላይ ያሉ የተቀበሩ ቦምቦች ያውም የሚፈነዳ ሳይሆን ወዲያው ሰውነትን ወደ ፈሳሽነት ቀይሮ ወደ ጋዝነት ማለት የሰው ልጅ የሚተንበት አይነት አስክሬን እንኳን ይዘን ተመልሰን በክብር ማንቀብርበት አይነት ቦምቦች በተቀበሩበት ሁኔታ ነው። ያንን ተሽሎክለው ከው ሄደው 3 ታንኮችን አጋይተው ለሰራዊቱ መንገድ የከፈቱት። ስለዚህ ለዛ ለካራማራው ድል እሳቸው ያን በር ባይከፍቱ ኖሮ ብዙዎች ያልፉ ነበር፣ ብዙዎች ያልቁ ነበር። የመሸነፍ እድሉም በዛው ልክ ነው የነበረው። የእሳቸው ቆራጥነት ነው እንግዲህ ተመልሰው ወደዛ መሄዳቸው ነው። ከሞትኩም እኔ ልሙት፣ ግን ይህን ሳልከፍት የዚያድ ባሬን ቀብር ሰራይ ሳልቀብር አልንቀሳቀስም በማለት ነው እንግዲህ ይህን ጀግና ውሳኔ ጀግና ድል ያደረጉት። ከሻለቃ አሊ በርኬም ሆነ ከሻምበል ሁሴን ጎበና ጋር በአማርኛም በአፋን ኦሮሞም ውይይት አድርገናል። እሱን አድማጭ ተመልካቾቻችን በፕራይም ሚዲያ ዩቱብ አካውንት እንዲሁም ፕራይም ሚዲያ ፌስቡክ ላይ ያገኙታል። እነኚህ ሁለት ሰዎች አንተ እንደ ከነሱ እንደተረዳኸው በዛ ወቅት ምንድን ነው የተደረገላቸው? እንግዲህ በወቅቱ ዋናው አገርን ከጠላት ነፃ ማውጣት እንደተጠበቀ ሆኖ
እንደ አንድ ሰው እንደ ግለሰብ ለኒሶች የተደረገላቸው ነገር ምንድነው? ባሻው ሰንገበና እንግዲህ ቀደም ብሎ ባወራ ነው ደረጃ የክብር ንሻን ተሸላሚ ተደርገው እንዲሁም ሀረርን ወክለው የፓርላማ ተወካይ ሆነው እንዲመጡ የተደረገበት ሁኔታ እንግዲህ ከፍተኛ ማዕረግ ነው ማለት ነው። በዛ ሰዓት የነበራቸው ክብርና ቦታ በዛ ደረጃ ነው። ሻምበላሊ በርኬም እንግዲህ አዲስ አበባ ላይ ትልቅ መኖሪያ ቤት ተሰጧቸው ውጪ ሄደው እንዲማሩና በተሻለ መጣው ሀገራቸው ሞር ጀግንነት እንዲሰሩ እንደዚህም የክብር ንሻን ተሸላሚ ሆነው ነው እንግዲህ ያን የሚያከል ክብር። ከዛ ውጪ ደግሞ ኤኒ ፐብሊክ ፕሌስ ላይ በነጻ የሚገለገሉበትን የፍሪ ፓስ ተሰጧቸው እውቅና አግኝተው ምስጋና አግኝተው የነበሩበት ሁኔታ ነው የነበረው። እንግዲህ በዚህ መልኩ የነበረው መንግስት ወይ የነበረው ትውልድ ያን ቦታ ሰጥቷል። ከዛ በኋላ እንግዲህ አሁን የመጣው ቀጣዩ መንግስት ነው እንግዲህ በኢህአዴግ ጊዜ የመጣው አካል ነው ወስዶ የማይታወቁበት ቦታ አስሮ እንግዲህ አሊ በርኬ ይመስለኛል ወደ 10 አመት ገደማ ነው የታሰሩት። ምን ስላደረጉ ነው የታሰሩት? ሀገር ስለጠበቁ ሀገር ስለዳኑ ከውጭ ወረራ። ዛሬ እኮ እነሱ ማመስገን ላይ ቀደም ያነሳውት እንትን ምንድነው እንኳን ዛሬ የምንነግደው ንግድ እንኳን የምንማረው ትምህርት የምንሰራው ስራ ይቀርና ህይወታችን የኛ አይሆንም ነበር ያን የተገዝተን ቢሆን ኖሮ ተሸንፈን ቢሆን ኖሮ። እንግዲህ ከሶማሌ በኋላ ደግሞ ከጀርባ የውጭ ወረራ ይመጣል። አሁን ያላት ቅርጽ ላይኖራት ይችላል በጣም እንግዲህ ግመል ያለበት ሁሉ አይኔ ነው ከተባለ እንዳልከው ብዙ የምናጣቸው ነገሮች ነበሩና ይሄን ያደረገ ሰው እንዴት 10 አመት አይመስገን ትርፉ ነገር አይሰጣቸው። እኔ አሁን ቤት አይስጧቸው ገንዘብ አይስጧቸው ግን ማሰሩን ምን አመጣው? ፀሐይ እንዴት ይከለከላል? የሰው ልጅ መተንፈስ ብቻ ተፈቅዶላቸው ነው ሲኖሩ የነበሩትና ይሄን አልነበረም ጠብቀው እነሱም ያንን ያደረጉት። ዛሬ ላይ እኮ ዚያድ ባሬ በህይወት ቢኖር ኢትዮጵያ ላይ ይስቃል እኮ። እነዚህ ሰዎች የት እንደተወረወሩ ካየ ለየትኛው ሀገር ነበር የታገላችሁት ነው የሚላቸው። ለዚህኛው ትውልድ ነው ወይ ብሎ ነው የሚጠይቃቸው። ይህንን ነገር ሌፍተናንት ዮሴፍ የሚባሉ አሉ፣ የቀድሞ የባህር ኃይል አባል የነበሩ ከእሳቸው ጋር እያወራን ነው ይህንን ነገር የነገሩኝ። እና እውነት ነው መሳቂያ ነው የምንሆነው። ዚያድ ባሬም ሆነ ከእሱ ጋር የነበረ ኤኒ አመራር ቢያየን እነዚህ ሰዎች የት እንዳሉ ቢያይ ኢትዮጵያ መሳቂያ ነው የምትሆነው። እነሱ ቢጠየቁ መልስ የላቸውም። አፋቸውን አውጥተው አዎ ለዚህ ጀኔሬሽን ነው ለዚህ ትውልድ ነው ለዚህ ሀገር ነው የታገልነው ለማለት የሚያኮራ ትውልድ አላዩም፣ አልተደገፉም። እና እውነት አሁን ያሉበት ሁኔታ በጣም እጅግ የሚያሳዝን ነው። አሁን እንግዲህ አንተና ድርጅታችሁ እንዲሁም ጓደኞች እነኚህ ሰዎች ካሉበት ቦታ ስፖንሰር አድርጋችሁ ሲጀመር እንዴት እነሱ ኮንታክት አድርጋችሁ ተገናኛችሁ? ከዛስ ነው አምጥታችሁ ለእነሱ የሚገባው ክብር ሊሰጡ ይገባል ያላችሁት ምንድን ነው ፕሮሰሱ? ይህንን የምጠይቅ ምንድን ነው እንደነኛ አይነት ጀግኖች እና እንዳንተ አይነት ደግሞ በቀና አመለካከት እነኚህ ሰዎች ማስታወስ አለብን ማመስገን አለብን የሚሉ ወጣቶች በየቦታው ሊኖሩ ይችላሉ እና ለእነሱም ትምህርት እንዲሆን ለካ እንዲህ ማድረግ ይቻላል ወይ? ዝም ብሎ ቁጭ ብሎ ለምን መንግስት እንደዚህ አላደረገም? ሁሉ ነገር መንግስት አያደርግም። ሰዎች ተደራጅተው ግለሰቦች፣ አንድ ሰው ለውጥ ማምጣት ይችላል። አሁን አንተ ትልቅ ነገር ነው ያደረግከው ማለት ይቻላል። እንዴት ከነሱ ተገናኛችሁ? እንዴት ወደ አዲስ አበባ መጣ? ኮሎኔል ሁሴን ጎበና አሊ በርኬ እንዴት ተገናኙ? ምን አይነት መስተንግዶ አደረጋችሁላቸው? ለእነሱ የሚገባውን ያህል ነገር አድርገናል ብላችሁ ተደስታችኋል? ሻለቃ ደምስ ያሞሴ ኦልሬዲ ከሻምበል ሁሴን ጎበናም ጋር ከሻለቃ አሜሪካም እያለ ይገናኙ ነበረ። አዎ፣ በመሀል ከመጣ በኋላ ኮንታክት ጀምረዋል። ያው ሻለቃ አሜሪካን በነበሩበት ቆይታቸው የቀድሞ ሰራዊትንም እንዲሁም ሌሎች ኢትዮጵያውያንን በመሰብሰብ እነዚህ ሰዎች የሚደገፉበትን ሁኔታ ያመቻቻል፣ በወር ተቆራጭ እንዲደረግላቸው ያው የሚገባቸው ባይሆንም የተወሰነ ሙከራዎችን ያደርጉ ነበርና እንግዲህ ወደዚህ ከመጣ ወደ ኢትዮጵያ ከመጣ በኋላ ደግሞ እኛ ይህን እድል አገኘን በሱና መቼ ነው የሚመጡታል። ኦኬ፣ እኛ ሄሎ ባስ ትሬዲንግ የሚባል አንድ ድርጅት አለ፣ እንደዚሁ ቲኬት ማስተር ኢቲ የሚባል አለ። ቅድም ከነገርኩ ካምፓኒ ጋር ሲስተር ካምፓኒ ሆነው የሚሰሩ ነው። ቲኬት ማስተር የባስ ቲኬቶችን የፕሌን ቲኬቶችን የሚቆርጠውና መቼ ነው የሚመጡት ብለን ጠየቅን። እኛ አትሊስት በዚህ እንደግፍ ብለን በቃ ባስ ቲኬቱን ከቻላችሁን ይበቃል ነው የተባለው። ኖ በባስ ቲኬት አይደል መምጣት ያለበት፣ ፕሌን ቲኬት እንቆርጣለን
በፕሌን መምጣት ያለባቸው ከሐረር ወደ ድሬዳዋ እንዲመጡ ብቻ እናንተ አዘጋጁልና አጋጣሚ ልጃቸው ድሬዳዋ ነው እንዲሁን ሴት ልጃቸው ነበረች ከዛ በፕሌን እንዲመጡ ያደረግነው እዚ ጥሩ የሚባል ሆቴል እንዲያርፉ አድርገናል ከዛም አሊበርኬንም ደግሞ ሻለቃ አሊበርኬን ኤርፖርት ላይ እንዲገናኙና የድሮ ወዳጃቸውን ጓደኛቸውን እንዲያገኙ በዚሁ በሻለቃ ደምሴ ምክንያት እንዲጋበዙ አደረግን ይሄንን እንግዲህ ስናወራ ሻለቃ ደምሴ ለከነቪዎች ከቀድሞ የኔቪ ሰራዊቶች ወይ የባህር ኃይል ሰራዊቶች ጋር ግንኙነት ስለነበረው እንደዚህ አንድ ድርጅት ወይም አንድ ማቀው ሰው ሻምበል ሁሴን ገበናን እዚ በፕሌን እንዲመጡ በፕሌን እንዲመለሱ እዚ ቆይታቸው ሙሉ እንዲሸፈን ስፖንሰር አድርገውናልና እዛ ላይ ሄደን بنቀበላቸው ሲባል እነሱም ደስተኛ ነበሩ እነት ወጣቱ እንደዚህ ያስተውሰናል ወይ የሚል ሐሳብ ነው ያዘው እኛ ከሁሉም ድርጅቶች የተወሰኑ ስታፎችን አድርገን በማኔጅመንት ደረጃ ያሉትን ብቻ አድርገን ነው ይሄድነው በዛ አጋጣሚ ግን ጓደኞቼ አንድ አራት አምስቱ ጋር ተነጋግረን ነበር ሌሎች ደግሞ የተናችሁ በማለት 10 ሆነን ጓደኛሞች ብቻ ኢትዮጵያ አየር መንገድ አቀባበሉ ከዚህ በሰፋ እንዲሆን ሞክረን ነበር የነበረን ታይም ጋፕ ትንሽ ሆነ ስለዚህ ወደ 15 20 ምን ጠጋ ሰዎች ተሰብስበን ሄድን እኛ ስንሄድ የሚገርመው የቀድሞ የባህር ኃይል ሰራዊት ዩኒፎርማቸውን ለብሰው ከመኪና ስንወርድ በሰላምታ ነው የተቀበሉትና ወታደራዊ ሰላምታ ነው ሻለቃ ደምሴ ትዛዝ እየሰጡ ነው ተጠንቀቅ ምናምን የወታደር እኛ እናቀውም የሰራዊቱ አከሄዳለ በዛ ደረጃ ሰላምታ ሰጠውን ነው የተቀበሉና ለኛ በጣም የሚገርም ሞመንት ነበር ማለት ይሄ አይገባል ተሸማቀቀ እነሱ እኛን ሰላም ሲሉን እነሱ ደስታቸውን እየገለጹ ነው ስላስተዋወሳችሁ እናመሰግናለን ሻምበል ሁሴን ገበናንም ሻለቃ አሊበርኬንም ስላስተዋወሳችሁልን እናመሰግናለን እነሱ the way of saying thank you ነው እና ለኛ ግን ተሸማቀቀን ትልቅ ሰው ለትንሽ ልጅ ሲነሳ አይነት ስሜት ነው የነበረው ያለቀሱ ነበር was a shocking moment ለኛና ከዛ እንግዲህ አቀባበሉን ቅድሚያ ማድረግ ያለባችሁ እናንተ ናችሁ ተባል ያው ኛነሱ ቢቀርሙ ደስ ይለን ነበር ሻምበል ሁሴን ገበናም ሲመጡ ከነ ሚሊተሪያቸው ነው አጋጣሚ የመጡት መጀመሪያ እንደ ዩኒፎርማቸውን አርገው የቀድሞ ዩኒፎርማቸውን አርገው የክብር ንሻናቸውን ሜዳሊያቸውን አርገው ነው የመጡት የመጀመሪያው ሰው እንግዲህ የተቀበልኳቸው ነኝ ከዛ በኋላ ጓደኞቼም ቀሪው የድርጅታችን አባሎች ተቀበሉ ቀጥሎ ደግሞ ወታደራዊ አቀባበል ነው የተደረገው ሰላምታ እየሰጡ ያንዳንዱ የቀድሞ ሰራዊት ከዛ ኔቪ የቀድሞ ባህር ኃይል ከዛ ደግሞ የቀድሞ የሰራዊት ልጆች ነበሩ በጣም እነሱንም ጅግና መሰግነን ፈልጋለን ደስ የሚል ሞመንት ነው የሆነው በዛ አጋጣሚ ግን የሚገርመው ኤርፖርት ላይ ነበሩ የታክሲ አስተባባሪዎች ሻንጣ የሚያስተባብሩ ሰዎች ተቅላላ ከበው በሚገርም ጭብጨባ ነው የተቀበሏቸውና እዛው ነው ማንን እየጠበቃችሁ ነው በሚል በማውራት ከሌ ይባላሉ ማናቸው ከሌ ሻምብሎ ሲንጎበና ማለት እንዲኒ ናቸው እሳቸው ደግሞ ሻለቃ ሊበርኬ ይባላል ሲባል ሰው ተቅላላ ኦልሞስት ፕሌኑስ ከመያርፍ ለአንድ ሰዓት ያክል ከነሱ ጋር ፎቶ እየተነሳ ነበር እየመጣና እዛም የነበረው አብዛኛው ሰው ኖሃው የለውም ሙቀቱ የለውም ስለነዚህ ሰዎች መረጃው ስላልነበረን ነው እኛም ሜቢ ማስተዋስ ያልቻል ነው እሱ ይመስለኛል በአግባቡ ታሪክ ወደኛ አንመጣም ይሄን ሁኔታ አሁን you know እንደ አንድ ኢቨንት የነንቁጠረው ያሊበርኬና የሻምበል ሁሴን ገበና በርካታ እንደዚህ አይነት ጀግኖች አሉ በተለያየ ጊዜ ተፈጠሩ ኢትዮጵያ ውስጥ ደግሞ እንደ በጣም የሚያሳፍር ነገር ዩኒፎርም የለበሱ ሰዎች አይከበሩ አሁን አሜሪካን ሀገር ኤርፖርት የባስ የአውቶቡስ ተራ የባቡር ጣቢያ ዩኒፎርም የለበሰ ሰው ሲመጣ ሰው ቆሞ ነው ያጨበጨበ የሚሸኘው ሬስቶራንት ውስጥ የተለያየ ቦታ እዚያ ጋር አይከብርም ምንድነው ይሄ ነገር እንዴት መለወጥ ይቻላል የኢትዮጵያ ህዝብ ዩኒፎርም ለለበሱ ሰዎች ያገርን ዳር ድንበርም ሆነ ሰላምና ጸጥታን ለሚያስተብቁ ሰዎች የሚገባቸውን ክብር እንዲሰጡ ምንድነው መደረግ ያለበት እንግዲህ አሁን ያለው ተውልድ አሁን ላለው የሰላም አስከባሪ ኃይሎች ምስጋና እንዲሰጥና ቦታ እንዲለቅ ለማድረግ የቀድሞችን መጀመሪያ ማመስገንና ማስተዋወስ ያስፈልጋል
እንግዲህ እንዳልከው ቅርብ ጊዜም በጣም ብዙዎች ተሰውተው ድል ያደረግንበት ያው እርስ በርስ ቢሆንም አገር ውስጥ ያለ ጦርነት ቢሆንም ስቲል መስዋዕትነት እየከፈሉ ያሉ ወታደሮች አሉ። አገር ወዳድነት ይዟቸው ነው። ደሙዙ አይደለም፣ ጥቅማ ጥቅሙ አይደለም፣ እኛን ለመጠበቅ ነው። እነሱ እዛ ጋር ስላሉ ነው እኛ እዚች ጋር እንደፈለግን እየሆንን ያለ ነው። እና የቀድሞችን ቴንኪዩ ስንል ለእነሱ ብርታት ነው፣ ጥንካሬ ነው፣ ሞራል ነው። እኛም አትሊስት ብንወድቅ እንግዲህ ሻምበል ሁሴን ጎበና ጡረታቸውን ተነጥቀው የሚደረግላቸው ነገር አልፎ ጡረታቸው የተሰጣቸውን እንኳን ተነጥቀው 20 ምናምን ዓመት ያለ ጡረታ ነው 29 ዓመት ገደማ የነበሩትና የእነሱ አይነት ጣ ክፍል ነው የሚደርሰን ብሎ ሰራዊቱም እንዲፈራ ወይ ደግሞ በእርግጥ የሚፈራ ሰራዊት የለንም፣ ግን ሀሳብ ሊሆኑ አይገባም። እነሱን ስናመሰግን ለእነሱም አሁን ላለው ሰራዊትም ተስፋ ነው፣ ደስታ ነው። እኛም ነገ እንመሰግናለን፣ ልጆቻችን እንደዚህ ይከበሩልናል የሚል ሀሳብ ለመፍጠር ነው። አሁን እንግዲህ እንዳልኩ ማራንቶ ኢቨንትስ የሚል አንድ የራሳችን ድርጅት አለ ኢቨንቶች ላይ የሚሰራ የጀግኖች ምሽት የሚል ሀሳብ እስካሁን በግጥም በተለያዩ ነገሮች ተሞክሯል። እኛ ደግሞ የምስጋና ፕሮግራም በሚል ሜይ ቢ በየስድስት ወሩ ወይ በየሶስት ወሩ የሚዘጋጅ ፕሮግራሞችን እያቀድን አሁን እንግዲህ ይሄ ነገር ከመጣ በዚህ 15 ቀን ውስጥ የመጣ ሀሳብ ነው። ይሄ ያ ምንድን ነው? እነዚህን ጀግኖች ማመሰግን ቁጥር እንዳልኩ አሁን ላለውም ሰራዊት ብርታት ነው። ሁለተኛ ልምዱ ይኖሯል። አንዱ ችግር የታሪክ መበረዝ የምንሰማቸው ነገሮች ሁሌ ኔጌቲቭ መሆናቸው። እኔም አልኩ እንግዲህ ግንቦት 11 ጀምሮ እስካሁን 30 ዓመት ነው። 30 ዓመት ሙሉ እነዚህን ሰዎች አላቅም። የምናውቃቸው ሁሌ መጽሐፍ ላይ ያሉልን ትምህርት ቤት የምንማራቸውን አጼ ምኒልክ፣ አጼ ዮሐንስ፣ አጼ ቴዎድሮስን ነው። ከእነሱ ስርም ብዙ ጀግኖች ነበሩ። እንግዲህ ከዛ አድዋ ጦርነት መጣ። ከአድዋ ደግሞ ተቀብለው ካራማራ መጣ። ከዛ በኋላ እንዳልከው ብዙ የከፋ ወይም የሚያሰጋ ጦርነት አልነበረንም። ግን እነዚህ ጀግኖች እስካልታወሱና እስካልተመሰገኑ ድረስ የእኛ ትውልድ ወደ ምስጋና የመሄዱ እድል ዝቅተኛ ነውና በዛ ፓዮኒር መሆን የፈለግ ነው። ቀደምት እኛ እንጀምረው። እኔ አሁን ጓደኞች ምን ተፈጠረ መሰለህ? በቃ አንተ ፕሌን ቲኬቱን ኪያስክማ የሆቴሉን እኔ ነው የምከፍለው፣ ኖ ምግብ ሪሴፕሽኑን እኔ ነው የምከፍለው አይነት ነገሮች ተጀመሩና እኔም ደግሞ አልሰጥም አልኩኝ። ኖ ሻምበል ሁሴን ጎበና የኔ እንግዳ ናቸው። ሻለቃ ሊበርኬን እና ሻምበል ሁሴንን የማገናኘቱን እነሱን እዚህ እስከ ካራማራ ያለውን ቆይታ ሙሉ ትሪትመንት እኔ ነው የምወስደው። ብዙ ጀግኖች አሉ እንደዚህ። እነዛን ጀግኖች ላይ እናንተ ኢንቮልቭ ማድረግ ትችላላችሁ። ሁለተኛ አሁን ጠራናቸው፣ አመሰግናቸው፣ ተመልሰው ሄደው እዛው ስራ ላይ አይደለም መሆን ያለባቸው። ኮንቲኒስሊ እንዴት ነው እነሱ ልናገዝ የምንችለው የሚለው ላይ በሰፊው ማውራት እንችላለን። እዚህ ላይ ላካፍል የሚል ኤርፖርት ላይ ብቻ በጣም ብዙ ነገሮች ተነስተው ነበርና እኔ ብቻዬን እንግዲህ እነዛን 10 ሰዎች ኢንስፓየር ለማድረግ ችያለሁ። ጓደኞቼን፣ ስታፎቻችን፣ አጠቃላይ ከነ እንግዲህ ቋሚ ሰራተኞች አሉን፣ ኮሚሽን ኤጀንቶች አሉን። ወደ 76 ሰው ነው በእኛ ስራ ያለው፣ በእኛ ድርጅት ስራ ያለው። ሁሉም እዚህ ላይ ኢንቮልቭ ማድረግ ፈልገዋል አሁን። ስለዚህ ኮንቲኒስ የሆነ ነገሮች ነው አሁን የምናስበው ማለት ነው። እንዳልኩ አንዱ ሀሳብ የምስጋና ምሽት ነው። ባይ ዘ ዌይ ወታደሮችን ብቻ አይደለም የተዋደቁልን። በእርግጥ ከነሱ በላይ መስዋዕትነት የከፈለ የለም፣ ግን አገርን ከማሳደግ አቋያ፣ አገርን ከማልማት አቋያ ብዙ ጀግኖች በተለያየ ሙያ ላይ ያሉ በጀግንነት አስተዋጽኦ ያደረጉ እነሱን የምናመሰግንበት ፕሮግራም ይሆናል። ስለዚህ ኢትዮጵያዊ ባህላችንም የነበረ ነው እና አሁን ይህን ነገር ወደ ኤንጂኦ ወይም ደግሞ ወደ ሲቪክ ኦርጋናይዜሽን የመቀየር ሀሳብ፣ ወደዛ የማሳደግ ሀሳብ አላችሁ ጀምራችኋል ማለት ነው? አዎ። አሁን እንግዲህ የቀድሞ ባህር ኃይልም የቀድሞ አየር ኃይልም የቀድሞ ሰራዊትም በሚል የራሳቸው ማህበር አቋቁመው የራሳቸውን ስትራግል እያደረጉ ያሉ አሉ። ብዙ ሰዎች ጋር ለመድረስ ሞክሯል። ያገኙት ኢምፓክት ጥሩ አስደሳች አይደለም። እንደዛውም ልክ ደግሞ ከኛ በተሻለ ደግሞ እያገዙ ያሉ እየተገኙ ያሉ የሰራዊቱ የቀድሞ ሰራዊት ልጆችም አሉ፣ ሌላም ሲቪሊያኖች አሉና እኛ እንደ ታርጌት አሁን እያወራን ያለ ነው። ሁልጊዜ ኤንጂኦ ሆኖ እየለመንን ወይ ደግሞ እኛ እያሰባሰብን እየሰጠን ሁሉም ጀግኖች ጋር መድረስ አንችልም። እንደ ቢዝነስማን ወይ ደግሞ እንደ ድርጅት ስናስበው ኢንካም ጀኔሬት የሚያደርግ ኤንጂኦ ሳይሆን ካምፓኒ ሆኖ ሶሻል ሪስፖንሲቢሊቲውን በዚህ መልኩ ኦልሞስት ከ70 እስከ 80% የሚያገኘውን ፕሮፊት ለዚህ አይነት አገልግሎት አውሮ ሌላውን ደግሞ ያው ድርጅቱን ለማስኬድና ለማሳደግ እንዲጠቀም ነው እንግዲህ ሀሳብ ፕሮጀክት ፕሮፖዛል እየቀረጹ ያሉት የኛ ስታፎች። ያ ምንድን ነው? ታሪኮቻቸው የሚሸጡ ናቸው።
የሚነገሩ ብቻ አይደለም። አንዳንድ ነገር እኮ እነኚህ ሁለቱ ሰዎች ታሪክ ብቻ በመቶ የሚቆጠር ፊልም ይሰራበታል። በጣም እሱን አሁን ለዛ ነው የራሱን ኢንካም ጀነሬት የሚያደርግ ድርጅት አቋቁመን እነዚህ የቀድሞ ሰራዊቶች የሚመሰገኑበት ከዛም በፊት ያሉ ከዛም በኋላ ያሉ የቀድሞ ሰራዊት ያለፉም አሉ። እነሱንም ማስታወስ አለብን። እነሱን ስናስታውስ ሜቢ ልጆቻቸውንም ይሁን ልጆቻቸውም ይሁን ካሉ በማመስገን ነው እንግዲህ ትልቁ እርካታ ትልቁ ክፍያ ልንከፍላቸው ምን ይችላል እንጂ any amount of money any amount of luxury ለነሱ ምንም ነው የሚሆነው። በመጨረሻም አሁን ሁለት የመጨረሻ ጥያቄ ይሄ you know መንግስት ማላፊነት አለበት ትልቅ ሐላፊነት አለበት። እነኚህ ሰዎች የተጋደሉለትን አገር ነው ቁጭ ብለው ዛሬ ሰው እየመራ ያለው ማለት ምን ይጣበቃል? ይሄ ሁኔታው የሚመለከተው አካል የመንግስት አካል አለ ብለታስባለ? እንግዲህ ሁሉ ነገር መንግስትን ይመለከታል ወይ መንግስት ሐላፊነት ነው ማለት ይከብዳል። ዛሬ ላይ የዛሬ 3 አመት ቢሆን ኖሮ እነዚህን ጀግኖች ጠርተን ማመስገንም ይከብደናል። ዛሬ ላይ ማመስገን ድሉን አግኝተናል። ስለዚህ አንድ መንግስት ይከፈተልን በተወሰነ መልኩ የዲሞክራሲ መብታችንን ተጠቅመን ነው እንግዲህ ኑና እናመስግን ያለው እንጂ በብዙ መንገድ ተተርጉሞ እኔ እኛም ተወርወረን ታስረን የሚሆንበት ሁኔታ ነው የነበረው። ሶ መንግስት በዚህ ደረጃ አትሊስት ክፍት አድርጎ እንድናመሰግናቸው ፈቅዶልናል። በቀጣይ እንግዲህ የነዚህ ሰዎች ታሪክ ነው። ታሪክ ብሎ ደግሞ በጣም ብዙ ቱሪስቶች ወደ ኢትዮጵያ ይመጣሉና የኢትዮጵያ ባህልና ቱሪዝም ጀምሮ እስከ ክልል ቱሪዝም ሚኒስቴር መስሪያ ቤቶች ድረስ እነዚህን ሰዎች ከመደገፍ አንስቶ ታሪካቸውን የማውሳት ታሪካቸው ለሚሊዮኖች እንዲደርስ የማድረግ ስራ አለ። እነሱ ያን ሲያደርጉ ደግሞ ሚዲያው ሁሉ ጊዜ ከጎን ተባባሪ ሆኖ ይቆማል። ህብረተሰቡ ጋር ደግሞ እንግዲህ በሚዲያ ማማካኝነት በመንግስትም ድጋፍ ከደረሰ ደግሞ ህብረተሰቡ ደግሞ የራሱን አስተዋጽኦ የሚያደርግበት ወይ እድሉን የሚያገኝበት እኛ እድሉን እንዳገኘ ነው እድሉን መፍጠር ላይ ነው አሁን ሀሳባችን። እኛ በእኛ የተነሳ አሁን ብዙዎችን ለማሰባሰብ እንሞክራለን። ሰው እነዚህ ሰዎችን ለማገዝ የሚፈልግ ቴንኪዩ ለማለት የሚፈልግ ሰው ካለ ስሩ አስ በእኛ በድርጅታችንም ፕራይቬትሊ እኛን ኮንታክት አድርገው እነ ሻለቃ ደምስ ያሉ ይሄን እያስተካከላሉ እነ ሌፍተናንት ዮሴፍ አሉ ከነሱ ጋር ተደርጎ ማግኔት የሚቻለባቸው ኦፖርቹኒቲዎች አሉና ይሄን እድል መፍጠር ነው። ስለዚህ ሪስፖንሲቢሊቲው ከመንግስት ይጀምራል፣ ሚዲያዎች ላይ ያርፋል፣ ከዛ ኤቭሪ ሲቪሊያን ላይ ነው የሚያርፈው። ለኛ ኤግዚስተንስ ለኛ ዛሬ እዚህ ቦታ ላይ ለመቆምና ለመኖር እነዚህ ሰዎች ህይወታቸውን ከፍለዋል፣ ቤተሰቦቻቸውን ሰውተው ነው። ሻምበሎ ሲንጎበና እንግዲህ ከዛ በኋላ ባለቤቱ ሙሉ ልጆቹን ነው ጥላበት ሄደችው። እኔ ከነ ከዚህ ደህነት ጋር አልኖርም ልጆች እንደፈለክ አርጋቸው ብላ ነው እንግዲህ ሄደችውና ይሄን ሁሉ መስዋዕትነት ቤተሰቡ ተበትኖበት ተዳሩ ፈርሶበት የሚወዳት ባለቤቱ ሄዳበት እሱ ግን ያንን ያደረገው እኛ ዛሬ አግብተን እኛ ወልደን እኛ የተሻለ ኑሮ የተሻለ ሚስት የተሻለ ልጆች ይዘን እንድንኖር ያደረገ ሰው በሸክም መተዳደር መቻል የለበትም። እና ታሪካቸው የሚወጣበት ሁኔታዎች ቢመቻቹ ያንን ነው መንግስት ማድረግ ያለበት። ፋይናንሻሊ የሚደረገው ነገር በኋላ መምጣት ይችላል፣ ግን መንግስትም ቴንኪዩ ሊላቸው ይገባል። ባይ ዘ ዌይ አሁን ባህር ኃይል እንደ አዲስ እያቋቋመን ነው ያለ ነው ይመስለኛል በኢትዮጵያ ደረጃ። እና የቀድሞ ባህር ኃይል እዚህ ላይ አስተዋጽኦ ማድረግ ይችላል ብለን ነው የምናምነው። አክቹሊ አሁንም ኮንሰልት እየተደራረጉ ይመስለኛል። እንግዲህ ሬድሲን ቀይ ባህርን ከ14 ዓመት በላይ ወጥረው አስከብረው እንኳን ልንደፈር ዞር ብለን እንዳንታይ አድርገው የያዙ ባህር ኃይሎች ነው። እንግዲህ በኋላ ኢህአዴግ መጣ፣ ኤርትራ እንትን ተባለ ተብሎ የት እንዳሉ እንኳን ሳይታወቅ የተበታተኑት እንደውም በጣም ጎበዞች ናቸው። እነሱ ማመሰግናቸው እዚህ አዋሪ አካባቢ የቀድሞ ባህር ኃይል ክበብ አለ። ባይ ዘ ዌይ ሄደህ ጨዋታቸውን ብታየው እኛንም ጋብዘውናል። ማንም ሰው ሄዶ ታሪኮች ሰምቶ ተጫውቶ ስቆ የሚመጣበት ቦታ ነው እና እነሱ ጠንክረው ይህን ማህበር አቋቁመው ይህን ክበብ ከፍተው አትሊስት ታሪካቸው በተወሰነ መልኩ እንዲነገር አድርገዋል። ተበትነው አልቀሩም። ይሄ የራሳቸው ጥረት ነው። በጣም ደስ የሚል ሀሳብ ነው። በጣም አመሰግናለሁ። አንድ የመጨረሻ ነጥብ እንደ አንድ ወጣት አሁን ወጣቱ ትውልድ እንደነኛ አይነት ሰዎችን ነው ምን ይጣበቃል? እነኚህ ሰዎች ለማመስገን አሁን ከወጣቱ ትውልድ ምን ይጣበቃል? ወለ እንግዲህ እኛ እንደ ወጣት በጣም ኢንስፓየር ያደርገን ታሪካቸው ነው መጀመሪያ። ስለዚህ እኛ እነዚህን ታሪኮች ወደ ወጣቱ የሚደርሱበት ነገሮች ማመቻቸት ማድረስ ከቻልን ከወጣቱ የሚጠበቀው ማመስገን ብቻ ነው። የቀድሞችን ልናመሰግን ይገባል።
ደግሜ ደጋግሜ የምናገረው እንኳን ዛሬ የምንሰራው የምንኖርበት ቤት የምንለብሳቸው ልብሶች የኛ ሊሆኑ ይቅርና ንብረቶቻችን፣ ቤቶቻችን፣ ፎቆቻችን ይቅርና ህይወታችንም የኛ ላይሆን ይችል ነበረና ለዚህ ከፈጣሪ ቀጥሎ እንግዲህ እነሱን ልናመሰግን ይገባል። ቴንኪው ማለት መልመድ አለብን። መቀጠል ያለበት ለቀድሞ ብቻ ሳይሆን አሁንም እየታገለ ላለው ሰራዊት ነው። ዳር ድንበርን አስከብሮ በመከላከያ ደረጃ ብቻ አይደለም፣ ፖሊስ ሊሆን ይችላል፣ አየር ኃይል ሊሆን ይችላል። ግዴታ ድንበር ላይ ያለውን ወታደር ብቻ ሳይሆን ኢንጀነራል ሰላም አስከባሪ አካል፣ የሰላም አስከባሪ አመራሮች ቦታ ልንሰጣቸው ይገባል። አሁን በየክፍለ ከተማው በየቀበሌ አሁን ከዚህ ከዶክተር አብይ ለውጥ በኋላ የመጣ በጣም ደስ የሚል ነገር ለሴቶች፣ ለአረጋውያን፣ ለነብሰ ጡር ቅድሚያ ይሰጣል። በየክፍለ ከተማው በየቀበሌው እያየ ነው ያለውን ነገር ነው። እዚህ ውስጥ ለጀግኖች ለሰላም አስከባሪ ኃይሎች ተሴም ቲንግ ጥሎ የሚመጣው ስራውን ነው። መታወቂያ ለማውጣት የሚሄድ የበርስ ሰርቲፊኬት ይሁን የልደት ሰርቲፊኬት፣ የጋብቻ ሰርቲፊኬት ሊያመጣ ይሆናል የሚሄደው እና የዛ የቅድሚያ አሰጣጥ ቦታ ላይ ቅድሚያ ሊያገኙ ይገባሉ። ታክሲ ተራ ሊሆን ይችላል፣ ባስ ስቴሽኖች ሊሆን ይችላሉ። እነዚህ ሰዎች የእኛን ደህንነት እየጠበቁ እኛ በሰላም ስንተኛ እነሱ ሳይተኙ እየጠበቁ ነው ያሉ ወገኖቻችን፣ ወንድሞቻችን፣ እህቶቻችን ናቸው እና ስናያቸው ቴንኪዩ የምንላቸው በዚህ ብቻ ነው። ኤኒ አማውንት ኦፍ እንዳልኩ ነው። ሻለቃ አሊ በርኬ 76 ሳንቲም ነበር ደሞዛቸው በሳንቲም ቤት። እነ ሌፍተናንት ዮሴፍ ሲነግሩኝ ባህር ኃይል ላይ ሆኖ 20 ብር ነበር ደሞዛቸው፣ ኋላ ወደ 60 ብር አደገ። እነ ሻለቃ ደምሴ በ20 ብር ነው ተቀጥሮ ሲሰሩ የነበሩት። አሁንም ያለው ለሰራዊቱ የሚከፈለው ገንዘብ ለህይወቱ ህይወት ለመስጠት ምን ያህል ትደራደራለህ አንተ? እኔ በቢሊዮን አልስማማም ህይወቴን ሰጥቼ። ስለዚህ የሚከፈላቸው ገንዘብ አይደለም ለእነሱ ክፍያ፣ ልንከፍላቸው የምንችለው ቅድሚያ በመስጠት ነው። ስናመሰግናቸው ነው ላደረጋችሁት አገልግሎት እናመሰግናለን ሊባሉ ይገባል። በየመንገዱ፣ በየካፌው፣ በየሬስቶራንቱ፣ ባገኘናቸው ቦታዎች ጠቅላላ ላደረጋችሁልን ነገር እጅግ እናመሰግናለን ማለት ብንለምድ መልመድ የሚችል አካል ነው። ኢትዮጵያውያኖች እንግዲህ ባህላችን በምስጋናም በይቅርታም ሰፊ ነው እና እንግዲህ አሁን ይቅርታን በብዙ መልኩ አይተናል። እየተለመደ የመጣ ነገር ነው። በጣም ደስ ይላል። በዛው ልክ ደግሞ ጀግኖችን፣ ሰላም አስከባሪዎችን ቴንክ ዩ ፎር ሰርቪስ ማለት አለብን። በጣም አመሰግናለሁ ወጣት ነቢል ኢማም፣ ጥሪያችንን አክብረ ስቱዲዮችን ተገኝተ ስለ ሻለቃ አሊ በርኬ እንዲሁም ሻምበል ሁሴን ጎበና በፈጸሙት ጀግንነት ላይ ተመስጠ ታሪኩን ሰምተ በጊዜው አንተ በህይወት ባትኖርም ታሪኩን ሰምተ ተመስጠ እነሱን ለማመስገን ሰፊ የሆነ ዝግጅት አዘጋጅተ በዚህ ዙሪያ ነው ውይይት ያደረግነው። በጣም በጣም አድርጌ አመሰግናለሁ። ለወደፊቱ እንደምንገናኝ ተስፋ አደርጋለሁ። የተከበራችሁ የፕራይም ሚዲያ አዲስ መንገድ ተከታታዮች ለዛሬ ከወጣት ነቢል ኢማም ጋር የነበረን ቆይታ ይህን ይመስላል። እኔ ጀዋር አደም ነኝ ከተቀረው የፕራይም ሚዲያ ዝግጅት ጋር መልካም ቆይታ።